ከተማው የተጀመሩ የመሰረተ ልማት ስራዎች በፍጥነት እንዲጠናቀቁ እየተሰራ መሆኑን የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላሊ ተናገሩ። ከንቲባው በደሴ ከተማ የተጀመሩ የመንገድና የመናኸሪያ ግንባታዎችን በተሻለ የጥራት ደረጃ ለመስራት የአስፓልት ፕላንት ማሽን ከፍተኛ ገዛ ያደረገ መሆኑን የጠቆሙት መስዑድ ጀማል ዝርዝር ዘገባ ይዟል። በደሴ ከተማ የተለያዩ የመንገድ መሰረተ ልማቶች እየተሰሩ ይገኛሉ። ከነዚህ ልማቶች ውስጥ ተጀምረው ያልተጠናቀቁ የመሰረተ ልማት ስራዎች ያሉበት ደረጃን በሚመለከት አሚኮ ከደሴ ከተማ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላሊን ጋር ቆይታ አድርጓል። ደሴ ከተማ ከፍተኛ የሆነ የትራፊክ ፍሰት ያለባት ከተማ ነች። ነገር ግን ለዘመናት ያገለገሉና የትራፊክ ፍሰቱን ለማሳለጥ የሚያስችሉ ምቹ መንገዶች የሏትም። ይህን ችግር በዘላቂነት ለመቅረፍ በከተማ አስተዳደሩ የተጀመሩ የመናኸሪያ ፕሮጀክቶች ግንባታ በምን ሁኔታ ላይ ይገኛል ስንል ጠይቀናል። በዚህ አመት ሁነት ለመናገር በዚህ ሁለት አመት ውስጥ ትልቅ ስራ ተሰርቷል ከሚባሉት አንዱ መናኸሪያ ግንባታ። በዚህ ሰዓት ሁለት መናኸሪያ ተጠናቀዋል ማለት ነው። አንዱ ገራዶ ያለው አዲስ መናኸሪያ ነው። በምዕራቡ ቀጠና ያሉትን በተለይ ከመካነ ሰላም በሞጣ ያሉትን የሚመጡትን መንገድ እንትኖች ተሽከርካሪዎች በሙሉ እዛ ላይ አገልግሎት ሊሰጥ የሚችል መናኸሪያ ኦልሬዲ በአሁን ሰዓት ተጠናቋል ማለት ነው። ሁለተኛው ፌዝ የአስፓልት መናኸሪያውን ውስጥ የመኪና ማቆሚያ የመናኸሪያ ቦታውን አስፓልት ለማድረግ እሱን ፕሮሰስ ጀምረናል ማለት ነው። ሁለተኛው ፌዝ ማለት ነው። የደሴ ነባሩ መናኸሪያ በአሁኑ ሰዓት የትላልቅ ባሶች፣ ሀገር አቋራጭ ባሶች ማደሪያ ኦልሞስት ተጠናቋል። የታክሲዎችና አካባቢ የሚንቀሳቀሱ አሽከርካሪዎች ማደሪያ ስራ እሱም አሁን ስራው ተጀምሯል። ኦልሞስት ወደ አስፓልት ተሸጋግረናል። በዚህ አንድ ወሩ ጊዜ ውስጥ ተጠናቆ አገልግሎት የሚጀምርበት መንገድ ምቹ ሁኔታ ፈጥረናል ማለት ነው። ከመናኸሪያ ግንባታዎች ጎን ለጎን አዳዲስና ነባር መንገዶችን በተሻለ የጥራት ደረጃ ለመገንባት የተጀመረው ስራ በተለያዩ ምክንያቶች ቢጓተትም በተሻለ አፈጻጸም ለመጨረስ በመስራት ላይ ነን ብለዋል። ከሰኞ ገበያ ወደ ገራዶ ኮሽንበር ገራዶ የሚሄደው ወደ 4 ኪሎ ሜትር የሚጠጋ የአስፓልት መንገድ ነው። አንደኛውን ላይን ኦልሬዲ ባለፈው አመት ጨርሰነዋል። በዝናቡ ምክንያት ተራዝሞ ሳይጠናቀቅ የከረመ ነበረ። እሱም አሁን በዚህ አመት አስፓልት ለማድረግ ሁለተኛውን ላይን ማለት ነው አስፓልት ለማድረግ ዝግጅታችንን ጨርሰናል። በሚቀጥሉት ሁለት ወራት ውስጥ ስራው ይጀምራል ማለት ነው። አሁንም ከአስፓልት ጋር በተያያዘ የምንሰራው ከባህር ሸሽ ያለው መንገድ ነው። ከገብርኤል ጀርባ ያለው ወደ ላይ ወደ ባህር ሸሽ የሚወጣው ትልቁ መንገድ፣ በጣም ትልቅ መንገድ ነው ያ መንገድ። እሱ መንገድም በዚህ አመት ኦልሞስት አስፓልት እናደርገዋለን ብለን ያሰብነው መንገድ ነው። የዳታ ለቀማ ስራ ተጠናቋል። በሚቀጥለው 15 ቀናት ውስጥ ስራው የሚጀምርበት ሁኔታ ይኖራል ማለት ነው። አቶ ሳሙኤል አክለውም ለጀመርናቸው መሰረተ ልማቶች መሳካት በ2015 ዓ.ም ተገዝቶ የገባው የአስፓልት ፕላንት ማሽን ትልቅ አቅም የፈጠረ ነው ብለዋል። በአጠቃላይ ይህን ሁሉ አስፓልት ስንሰራ ትልቁ አቅማችን የሆነው ባለፈው አመት ገዝተን ያስገባን ነው የአስፓልት ፕላንት ነው። እሱ ነው ትልቁ አቅማችን የሆነው። ይህንን አስፓልት ፕላንት ተጠቅመን ነው አሁን በሰዓት ከ110 ሺህ ብር ከዛ በላይ በኪራይ ያስከፍላል። ስለዚህ ይህንን አስፓልት ፕላንት የራሳችን ነው። አሁን ማምረት ጀምሯል፣ ስራ ጀምሯል። ስለዚህ ከሌላ ቦታ አንሄድም። ኮንትራክተሮቹም ራሱ እኛን የሚሰሩልን ራሱ ከሌላ ቦታ ሄዱ፣ ከዚሁ ከአስፓልት ፕላንቱ ከኛ ተከራይተው እያመረቱ ለእኛ አስፓልት ይሰራሉ ማለት ነው። እና ይሄ አስፓልት ፕላንት ስራ መጀመሩ በእጅጉ ትልቅ የፋይናንስ ችግራችንንም ፈቶልናል ማለት ነው። የደሴ ከተማ ሕዝብ የመሰረተ ልማት ጥያቄ ተገቢውን ምላሽ ያገኝ ዘንድ ማህበረሰቡ እያደረገ ላለው ድጋፍ ከንቲባ ሳሙኤል አመስግነዋል።